ሰላም እንዴት ናችሁ? የቻናላችን ቤተሰቦች ዛሬ ማቀርብላችሁ ጽድት ያለች የቴሌግራም ቦት ናት። ታፕ በማድረግ ብቻ የተለያዩ ኮይኖችን የምትሰሩባትን ቅመሞች ቴሌግራም ቦት ነው ማስተዋወቃችሁ። ይህ የቴሌግራም ቦት ኖትኮይን ይሰኛል። ይህን ነገር ቲክቶክ ላይ፣ ዩቲዩብ ላይ የተለያዩ ፕላትፎርሞች ላይ ሰዎች ሲያወሩ እንደዚሁም ልክ እንደዚህ ታፕ ሲያደርጉ ተመልክታችሁ ሊሆን ይችላል እና ይህ ነገር ቴሌግራም ላይ ከተለቀቀ 4 ወር ምናምን ገደም ይሆናል ቴሌግራም አፕዴት ካደረገው ማለት ነው። ነገር ግን በአሁኑ ሰዓት በጣም ብዙ የተጠቀመ ኢሜልስ ማለት ይችላል በጣም ብዙ ቁጭ ብሎ ስሬ ብሎ እየሰራ የሚገኝ የቴሌግራም ቦት ነው። ስለዚህ ይሄ ነገርኛ መሞከራችን ስለማይከፋ በዛሬ ቪዲዮ ላይ እንዴት አድርገን መስራት እንደምችል እንደዚሁም ደግሞ በቀላሉ ብዙ ኮይኖችን በአንድ ታብ እንዴት አድርገን ማግኘት እንደምችል የተለያዩ ስለ ኖት ኮይን መረጃዎችን በዛሬ ቪዲዮ ላይ ማቀርብላችሁናል። ስለዚህ ሁላችሁም ይሄን ቪዲዮ እስከ ፕሮግራሙ ፍጻሜ ድረስ መከታተላችሁን እንዳረሱ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ቪዲዮንም ላይክ አድርጋችሁ መጀመራችሁን እንዳረሱ ማለት ነው። እሺ በመጀመሪያ ቦቱን እንዴት እንደምትጠቀሙት ላሳያችሁ። ቀጥታ ወደ ቴሌግራም አፕሊኬሽናችሁ ትገባላችሁ። በመቀጠል ሰርች ማድረጋው ላይ ትሄዱና @notcoin ብላችሁ ሰርች ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችኋል እና እዚህ ጋር ማወቅ ያለባችሁ የተለያዩ የኖትኮይን ቦቶች ይመጡላችኋል። ነገር ግን ትክክለኛው ልክ እንደዚህ ቬሪፋይድ የሆነ ነው። ስለዚህ ቬሪፋይድ የሆነ ኖትኮይን የሚለውን ቦት አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል ስታርት የምትል አይከን ትመጣለች። ስታርት ብላችሁ ታስጀምራላችሁ። ስታርት ብላችሁ እንዳስጀምራችሁ ቀጥታ እንደዚህ ነገር ያመጣላችኋል። በመቀጠል ፕሌይ የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። ፕሌይ የምትለዋን አንድ ጊዜ ክሊክ በምታደርጉበት ጊዜ ወዲያውኑ እንደምትዩት ልክ እንደዚህ ከፍትላችኋል። ለእናንተ ሲከፍትላችሁ እዚህ ጋር ኮይኑ 0 ምናምን ሆኖ የምታገኙት። ስለዚህ እናንተ በቀላሉ ዝም ብላችሁ ልክ እንደዚህ ታፕ እያደረጋችሁ በቀላሉ ኮይኖችን መስራት ትችላላችሁ። እንደምትዩት ታፕ በማድረግበት ጊዜ አንዳንድ ፖይንት ይሰጠኛል። በአንድ ታፕ አንዳንድ ኮይን ይሰጠኛል ማለት ነው። ልክ እንደዚህ እያደረጋችሁ በቀላሉ የድሮፕ መስራት ትችላላችሁ ማለት ነው። እና እዚህ ጋር እንዴት አድርጋችሁ አሁን ለምሳሌ እዚህ ጋር እንደምትዩት በአንድ ታፕ እንደምትዩት አንድ ፖይንት ነው የሚሰጠኝ። ነገር እናንተ አንድ ታፕ ስታደርጉ 2 እና ከዛ በላይ 10 ፖይንት እንዲሰጣችሁ ማድረግ ይችላላችሁ። ይህን ለማድረግ ደግሞ እዚች ጋር ከታች ቡስት የምትል አማራጭ አለች። እሷን አንድ ጊዜ ክሊክ ታደርጋላችሁ። እሱን በምትጫኑበት ጊዜ ይሄኛውን እንደምትው ለእናንተ ለማሳይ ብዬ ገና መጀመሪያ ነው 3000 ምናምን ኮይን ያለኝ። ስለዚህ ጋር እንደምትዩት ባላንስ 3000 ምናምን ነው። ስለዚህ እዚህ ጋር ቡስት የሚለው ስገቡ የተለያዩ ቡስት ማድረጊያ በቀላሉ ኮይናችሁን የሚጨምሩ የተለያዩ ቡስት ማድረጊያ አማራጮች አሉ። ለምሳሌ እዚህ ጋር እንደምትዩት 3 አማራጭ አለ። የመጀመሪያው ቦት ነው። እንደምትዩት ይህን ቦት ለመግዛት 20 ሺህ ኮይን ያስፈልጋችኋል። ይህን ቦት አንዴ ከገዛችሁት ራሱ አውቶማቲካሊ እናንተ እንኳን ቴሌግራም ቦት ውስጥ እየገባ ታፕ ማድረግ ሳይጠበቅባችሁ ባይመቻችሁ እንኳን ይህ ቦት ራሱ እየገባ በቀን ውስጥ ይሆናል ሰዓት ታፕ እያደረገ ኮይኖችን ይሰራላቸው ማለት ነው። ይህን ለመግዛት 20 ኮይን ያስፈልጋችኋል። እኛ ያለን 3000 ምናምን ነው። ስለዚህ እናንተ ልክ 20 ኮይን ሲደርስላችሁ በቀላሉ ይህንን አውቶ ታፕ ቦት የተሰኘውን መግዛት ትችላላችሁ። ለምሳሌ ሁለተኛ ላይ ያለው መልቲ ታፕ የሚለውን አንድ ጊዜ ክሊክ እናደርግ። እንደምትዩት 100 ኮይን ብሎኛል። ግን ስቴፕ ባደገ ቁጥር 220 ሺህ ብዙ ኮይን ይጠይቃችሁ ይችላል። እኔ ገና መጀመሪያ ስለሆነ እንደምትዩት 100 ኮይን ይለኛል። ዲቪ ላይም ገና 0 ነው። ገና ብሮዝ ላይ ነኝ። ስለዚህ እዚህ ጋር ጌት የሚለውን አንድ ጊዜ ክሊክ አደርገዋለሁ። እንደምትዩት 3000 ምናምን ኮይን ስላለኝ እንደምትዩት ገዝቻለሁ። አሁን ቀጣዩ ደግሞ ድጋሚ ላ መልቲ ታፕ ለመግዛት እንደምትዩት ጨመረ ካንደን 2000 ኮይን ገባ። ስለዚህ እስቲ የመጀመሪያው ሞክረን አሁንም ኮይን ስላለን እንገዛለን። ሁለተኛውን እስቲ ባክ ብለን እንመለስ። እንደምትዩት በአንድ ታፕ እንደምትዩት ቅድም አንድ ኮይን ወይም ደግሞ አንድ ፖይንት ነበር የሚሰጠኝ። አሁን ግን እንደምትዩት ሁለት ኮይን ነው እየሰጠኝ ያለው። ስለዚህ በቀላሉ ልክ እንደዚህ ቡስት ማድረግ ትችላላችሁ። እስቲ በድጋሚ ቡስት የሚለው ገብተን ደግሞ ባለን በ2000 ደግሞ ሌላ መልቲ ታፕ እንግዛ። እሱን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል ነገር ግን ይሄን ከምንገዛ እንደምትዩት 2000 መግዛት ይችላል። ይሄን ከምንገዛ ሌላ አማራጭ ቡስት ማድረጊያ እንግዛ። እዚህ ጋር እንደምትዩት ይሄው ሪቻርጂንግ ስፒድ የሚል አለ። ይሄ ደግሞ ስፒዳችሁን ይጨምርላችኋል። ስለዚህ እቺኛው ሞቶ ኮይናት እቺን ዝም ብለን እንግዛ። ጌት የምትለን ክሊክ አደረግን ገዛ። አራተኛ ላይ ሌላ አማራጭ አለ። ኢነርጂ ሊሚት የሚል አለ። እሱንም ክሊክ አድርገን እስቲ አንድ ጊዜ ይሄንን እንግዛ። እንደምትዩት አሁን እነዚህን ገዝተን ጨርሰናል። እስቲ አሁን ባክ ብለን እንመለስ። ዋው አሁንም እንደምትዩት 3000 ኮይን አለን። ስለዚህ ያቺኛው መግዛት ይችላል። እንደምትዩት ከመጀመሪያው ታፕ ሳረግ እጅጉኑ ጨምሮልኛል። እዚህ ጋር ካላይ እንደምትዩት ታያችኋት ታችኛዋን የሆነች የስፒድ አይከኗን እዚህ ጋር እንደምትዩት በፈጣን ሁኔታ እየጨመረን ያለው። ስለዚህ ልክ እንደዚህ ቡስት ማድረግ ይችላላችሁ። ይሄኛው ልክ 6000 እንደሞላ በቀላሉ ብዙ ኮይኖችን በአንድ ጊዜ ይሰጣችኋል ማለት ነው። እንደ አዲስ ይጀምራል ማለት ነው። ስለዚህ አሁን እስቲ ቡስት የሚል ውስጥ ተመልሰን ገብተን እቺ መልቲ ታፕ የተሰኘችውን በ2000 እንግዛ።
እንደምትወጡ ባይንግ ብሎኛል። ስለዚህ ገዝቻለሁ። በአንድ ጊዜ እንደምትወጡ 1000 ኮይን ገዝቶልኛል። እስቲ አሁን ምን አይል እንደምትወጡ በአንድ ታፕ 3 ፖይንት ወይም ደግሞ 3 ኮይን እየሰጠኝ ይገኛል። ስለዚህ በዚህ መንገድ በቀላሉ ቡስት ማድረግ ትችላላችሁ። በጣም ጽድት ያለች ቦት ናት። እስቲ ደግሞ ተጨማሪ ቲፕ ላሳያችሁ። እዚህ ጋር ፍሬንድስ የምትላለች መጀመሪያ ላይ ፍሬንድ ስለማለት ነው። እሷን አንድ ጊዜ ክሊክ ታደርጋላችሁ። በቀላሉ ለጓደኞቻችሁ በቀላሉ ኢንቫይት በማድረግ ብቻ እናንተ በላካችሁላቸው ሊንክ ስታርት ብሎ ይህን ቦት ስራ ማሰራት ሲጀምሩ እነሱም ታፕታፕ ማድረግ ሲጀምሩ በቀላሉ 2500 ኮይን ይሰጣቸዋል። እንደዚሁም ደግሞ እነሱ ከፍ ባለው ቁጥር ሊቨላቸው በጨመረ ቁጥር ፕላቲኒየም ምናምን እያለ በጨመረ ቁጥር ደግሞ ለእናንተ የሆነ ያህል ኮይን ይሰጣችሁ ማለት። ስለዚህ እዚህ ጋር ኢንቫይት ኤ ፍሬንድ የሚለውን አማራጭ መርጣችሁ ለምትፈልጓችሁ ሰዎች እዚህ ጋር እንደምትው መላክ ትችላላችሁ። ሊንክ ያመጣላችሁ ጀነሬት አድርጎ ከዛ ኢንቫይት ኤ ፍሬንድ የሚለውን አማራጭ ትመርጣላችሁ። ከዛ ስልካችሁ ውስጥ ያሉትን ቻቶች ያመጣላችሁ ለምትፈልጉ ሰው ልክ እንደዚህ በመላክ ያ ሰው ስታርት ብሎ ሲጀምር በቀላሉ እናንተ 2500 ኮይን ማግኘት ትችላላችሁ ማለት ነው። እስቲ ሌሎችም ደግሞ አንዳንድ ቲፖችን ደግሞ ላሳያችሁ። አሁን በድጋሚ ቀጥታ ወደ ቦቱ እንገባለን። ሌላኛው ደግሞ እዚህ ጋር እንደምትዩት እኔ ጋር ብሮንዝ ይለኛል። ገና መጀመሪያ ሲጀምሩ የመጀመሪያው ሌቭል ብሮንዝ ነው። እሱን ክሊክ በምታደርጉበት ጊዜ እንደምትዩት ብሮንዝ ሊግ ላይ ያለው። ስለዚህ እቺኛው 5k ወይም ደግሞ 5 ሲገባ በቀላሉ ወደ ቀጣዩ ሌቭል ወደ ሲልቨር ሊግ የሚገባ ይሆናል። እንደምትዩት እዚህ ጋር 5000 ኖት ኮይን ብቻ ነው የሚያስፈልገው። እዚህ ጋር እንደምትዩት ብዙ ሰዎች እንደምታዩቸው 300,000 ምናምን ኮይን ያላቸው አሉ። ልክ እንደዚህ ያለ ከሲልቨር ቀጥሎ ደግሞ በቀላሉ ወደ ጎልድ ከዛ ወደ ፕላቲኒየም እያለ በቀላሉ ማሳደግ ትችላላችሁ ማለት ነው። ኢንቫይት ያደረጋችሁትም ሰዎች ልክ እንደዚህ ሌቨላችሁ በጨመረ ቁጥር ለእናንተ የሆነ ያህል ኮይን የሚስጣችሁ ይሆናል ማለት ነው። እና ተመልካቾች በጣም አሪፍ ሆነ ኤርድሮፕ የምትሰሩበት ነው። ነገር ግን ይህን ስናገር ሁላችሁም አይምሮ ውስጥ አንድ ጥያቄ አለ። ይህንን እንዴት አድርገን ወደ ብር ምንቀይረው ምናምን ብላችሁ እያሰባችሁ ሊሆን ይችላል። ይህን ቦት ማሰራ የሚለው ነገር እስካሁን አልተረጋገጠም። የተለያዩ የቴሌግራም ዩዘሮች ነው ሰሮች የተባለው ምናምን የሚባልም ነገር አለ። ነገር ግን አሁን ይሄ ነገር ይክፈል አይክፈል ወይም ደግሞ በብር መልክ ማውጣት አለማውጣት ይቻላል የሚለው ነገር ምንም የተረጋገጠ ነገር አይደለም። ሆኖም ግን አይታወቅም። መስራት አይከፋም። የሆነ ጊዜ ሊያስፈልግ ይችላል። አንዳንድ ሰዎች ይሸጣል ይሄን ያልኩኝ ስደርሱ በዚህና ዶላር ይሸጣል እያሉ ይገኛል። ነገር ግን ይሄ ነገር እስካሁን ምንም የተረጋገጠ ነገር የለም። ይሄ ነው ብዬ ማቀበላችሁ መረጃ የለም። ይከፍላል ብዬ እርግጠኛ ሆኜ ልነግራችሁ አልችልም። ግን መስራቱ አይከፋም። የሆነ ጊዜ ላይ የምር ሆኖ ሊሸጥ ይችላል። ስለዚህ እናንተ የሆነ ሰዓት ፍሪ ሰዓት ስታገኙ እቺን ታፕታፕ ማድረግ ትችላላችሁ። አለም ደግሞ ቅድም እንዳሳያችሁ ቡስት የሚሉስ ገብታችሁ ይሄኛው ቦት በመግዛት ብቻ ራሱ አውቶማቲካሊ ታፕታፕ እንዲያደርግላችሁ ማድረግ ትችላላችሁ። ታፕታፕ ማድረግ ደግሞ የሚያስጠላችሁ ከሆነ ቀጥታ ወደ ፕሌይ ስቶር በመግባት ራሱ አውቶማቲካሊ ታፕታፕ የሚያደርግላችሁ አፕሊኬሽን አለ። ቀጥታ ወደ ፕሌይ ስቶራችሁ ትገባላችሁ። ከዛ በመቀጠል ሰርች ማድረግ ያውት ቦታ ላይ ትሄዱና ታፕታፕ ብላችሁ ሰርች ታደርጋላችሁ። በመቀጠል ታፕታፕ ብላችሁ ሰርች በምታደርጉበት ጊዜ ከሚያመጣላችሁ አማራጮች ውስጥ እዚህ ጋር እንደምታዩት አውቶ ክሊከር አውቶማቲክ ታብ የሚል አፕሊኬሽን አለ። እሱን አንድ ጊዜ ክሊክ አድርጋችሁ ይሄን አፕሊኬሽን ስልካችሁ ላይ ጭናችሁ ራሱ ታፕታፕ እንዲያደርግላችሁ ማርችላላችሁ። ከ100 ሚሊዮን ሰው ላይ ያወረደው ጽድት ያለች የታፕታፕ አፕሊኬሽን ናት። ሞክሯት። እሺ ተመልካቾቼ ይሄን የቴሌግራም ቦት እንድትጠቀሙት ሪኮማንድ አደርጋችኋለሁ። የዛሬ ቪዲዮ ይመስል ነበር። በቀጣይ ቪዲዮዎች እስከምንገናኝ